ሰላም ጤና ይስጥልን ከአፍሪካ ሬኔሳንስ ቴሌቪዥን ሰርቪስ አርትስቲቭ የሰአቱ ዜና ተጀምሯል በሰአቱ ዜናችን የተለያዩ ሀገራዊና ውጨ ጉዳዮችን እንመለከታለን ተመልካቾቻችን እስከ ዜናችን ፈጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮ ጋብዘናል ከዜናዎቹ ጋር መጽፍን ፈለቀ ነኝ ቆዩ በቅድሚያም ወደ ሀገር ውስጥ ዜና አልፋለሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በዳቮስ ኢኮኖሚ ጉባኤ ላይ ንግግር አደረጉ በንግግራቸውም በአገሪቱ ስለተጀመሩት ለውጦች ዳሰሳ አድርገዋል መደመር ያለፈ ጸጋችንን እንደገና የመፈተሽና ወደ በልጽግና የመመለስ መርህ ነው ያሉት ዶክተር አብይ ዲሞክራሲ ምጣኔ ሀብታዊ ማሻሻያ ና ቀጠናዊ ውህደት የለውጥ ምህዋራችን የቆምንባቸው አምዶች ናቸው ብለዋል ለዲሞክራሲያዊ ስርዓት ግንባታ ህገ መንግስታዊ ቃል ኪዳንን ለማክበር እየሰሩ መሆናቸውን ያስታወቁት ጠቅላይ ሚኒስትሩ ባለፉት ዘጠኝ ወራት በሺዎች የሚቆጠሩ የፖለቲካ እስረኞችን ፈተናል። በግዞት የነበሩ ፖለቲከኞችንና መገናኛ ብዙሀን ወደ ሀገራቸው እንዲገቡ አድርገናል በዚህም ለውጥ እያየን ነው ብለዋል በምጣኔ ሀብት ዘርፉ ኢትዮጵያን ያለ ምጣኔ ሀብት ማዕከል እንድትሆን እየሰሩ መሆናቸውንም ገልጸዋል ሴቶችና ወጣቶችን ተጠቃሚ የሚያደርግ የምጣኔ ሀብት ስርዓት እየዘረጋን ነውም ብለዋል ሴቶች በሀገራችን ዋና ዋና የሚኒስትር ቦታዎች ተሰ ተቀይመዋል የጾታ ስብጥርንም አመጣጥነናል ያሉት ጠቅላይ ሚኒስትር አብይ በዘመናዊት ኢትዮጵያ የመጀመሪያን ሴት ርዕሰ ብሄር ብንመርጥም ይህ ብቻ ግን በቂ አይደለም ነው ያሉት የ100 ሚሊዮኖች ሀገር ኢትዮጵያ አሁንም ወጣትና አምራጅ ዜጎችን ያላረካች በመሆኑ በትምህርትና መሰል የሰብዊ ልማቶች ላይ በትኩረት ልንሰራ እየተዘጋጀ ነው ሲሉም ለፎረሙ ተሳታፊዎች ገልጸዋል ለውጥ መጥቷል ያሉት ጠቅላይ ሚኒስትሩ አሁን ሀገራችን ላይ ትልቅ ተስፋ አለ በሁሉም መስክም እያንሰራራን ነው በማለት ለታዳሚው ኢትዮጵያ ያለችበትን ሁኔታ አስታውቀዋል ኢትዮጵያ በሚቀጥለው አመት የዓለም የኢኮኖሚ ጉባኤን እንድታስተናግድ ስምምነት ላይ ተደረሰም ጠቅላይ ሚኒስትር አብይ አህመድ የዓለም የኢኮኖሚ ጉባኤ ሊቀመንበር ፕሮፌሰር ክላውስ ሸዋብ ጋር በተወያዩበት ወቅት ኢትዮጵያ እንደረፓነው አቆጣጠር በ2020 የዓለም ኢኮኖሚ ጉባኤ እንድታስተናግድ ተስማምተዋል እንደ ጠቅላይ ሚኒስትር ጽፈት ቤት መግለጫ ጠቅላይ ሚኒስትር አብይ አህመድ ና ፕሮፌሰር ሻውድ ቁልፍ የሆኑ አለም አቀፍ ፈተናዎችን ለመፍታት በንግድ በመንግስትና በግሉ ዘርፍ እንዲሁም በሲቪል ማህበረሰብ ውስጥ የተቀናጀ አሰራር አስፈላጊነት ላይ ተወያይተዋል በተያያዘ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ባንክ ጊዜያዊ ፕሬዚዳንት ጆርጂቫ ክርስታሊና ጋር ተወያይተዋል በውይታቸው ወቅት ጠቅላይ ሚኒስትሩ የዓለም ባንክ ኢትዮጵያ እያደረገ ያለውን ቴክኒካዊና የገንዘብ ድጋፍ አድንቀዋል ባንኩ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል ወደ ሌላኛው ጉዳያችን አለፍን ሶስተኛው የኢጋድና የአውሮፓ ህብረት የሚኒስትሮች ጋራ ስብሰባ ተካሄደም ሶስተኛው የኢጋድና የአውሮፓ ህብረት የሚኒስትሮች ጋራ ስብሰባ በትናንትና ሁለት በቤልጅየም ብራሰልስ ተካሂዷል ሁለቱ ወገኖች በጋራና ና በትብብር በሚሰሩባቸው ጉዳዮች ዙሪያ መክረዋል በኢትዮጵያና ና በኤርትራ መካከል የተደረሰው የሰላም ስምምነት ለቀጠናው ያለውን አዎንታዊ ጠቀሜታ የሶማሊያ እንዲሁም የደቡብ ሱዳን የሰላም ሂደት ያለበትን ሁኔታ በተመለከተ ውይይትም አድርገዋል በአፍሪካ ቀንድ ቀጠናዊ ውህደት መመስረት ና ላይ ሽብርተኝነትን ለመዋጋት ያለውን ፋይዳ በተመለከተም ተወያይተዋል የአውሮፓ ህብረት በቀጠናው ልማት ሰላም ና መልካም አስተዳደር እንዲሰፍን የሚያደርገውን ሁሉን አቀፍ ድጋፍ አጠናክሮ እንደሚቀጥልም በውይይቱ ተገልጿል ከውጭ ጉዳይ ሚኒስ የተገኘው መረጃ እንደጠቆመው የአቶ በረከት ስምዖን እና አቶ ታደሰ ካሳ ጉዳይ በክልሉ ፍርድ ቤት እንደሚታይ ተገለጸም በጥረት ኮርፖሬት ላይ ከደረሰ የሀብት ብክነት ወንጀል ጋር በተያዘ ተጠርጥረው በቁጥጥር ስር የዋሉት አቶ በረከት ስሞን ና አቶ ታደሰ ካሳ ጉዳይ በክልል ፍርድ ቤት እንደሚታይ የአማራ ክልል ጸረ ኮሚሽን ገለጸ የአማራ ክልል ጸረ ኮሚሽን ኮሚሽነር አቶ ዝጋ ለገበየው ሁለቱ ተጠርጣሪዎች በቁጥጥር ስር ውለው ወደ ባህር ዳር ተወስደዋል ብለዋል የተጠረጠሩበት ወንጀል የተፈጸመውን በክልሉ በመሆኑ ጉዳያቸው በክልል ፍርድ ቤት እንደሚታይ ነው ኮሚሽነሩ ያስታወቁት በስካሁኑ ሂደት በግለሰቦች ላይ ክስ ጥረት የሚያስችለኝን ከበቂ በላይ ማስረጃ ሰብስቤ ያለውን ብሏል ኮሚሽኑ በዚህም የጥረት ኮርፖሬሽን ብክነት ተፈጽሞብኛል ብሎ በሰጠው ጥቆማ መሰረት ከአምስት ኩባንያዎች የአክሲዮን ግዢ ጋር በተያያዘ የተፈጸሙ ብልሹ አሰራሮች ኦዲት ተደርጓል በኦዲት ግኝቱ መሰረትም ክስ ሊመሰረትበት የሚችል ማስረጃዎች በመገኘታቸው ምክንያት በጉዳዩ ዋነኛ ተሳታፊ ናቸው ተብለው ተጠርጥረው መያዛቸውን ገልጸዋል የሌሎች ሁለት ኩባንያዎች የኦዲት ግኝትም በመመርመር ላይ እንደሚገኝ ኮሚሽነሩ ተናግረዋል ተጠርጣሪዎቹ በኃላፊነት በነበሩበት ወቅት ጥረት በመሰረታቸው ስድስት ኩባንያዎች ላይ የተለያዩ ብልሹ አሰራሮችን መፈጸማቸውን አብራርተዋል ስድስቱ ኩባንያዎች ሲመሰረቱም የአዋጭነት ጥናት ያለመካሄዱን የጠቀሱት ኮሚሽነሩ 35 ሚሊዮን ብር ለእነዚህ ኩባንያዎች ግዢ መውጣቱን ገልጸዋል ግዣቸው ከተፈጸመ በኋላም ወደ ስራ ያልገቡ ሲሆን ጥረትንም ለተጨማሪ ኪሳራ ዳርገውታል ነው ያሉት ኮሚሽነሩ ጥረት ኮርፖሬሽን በአጋርነት ከሚሰራቸው ኩባንያዎች ጋርም ከኮርፖሬሽኑ የፋይናንስ አሰራር ህግ ውጪ 7 ሚሊዮን ብር ለሁለት ኩባንያዎች መስጠታቸውንም ጠቅሰዋል በሌላ በኩል ደግሞ በሶስት ግለሰቦች ለሚተዳደር አንድ የማዕድን ኩባንያ ላወጣው የአንድ ሺህ ብር የአክሲዮን ዋጋ ጥረት በአንጻሩ 20200 ብር እንዲገዛ መደረጉን ጠቅሰዋል በዚህም ግለሰቦቹን የ4 ሚሊዮን 32 ብር ተጠቃሚ ያደረገ ሲሆን ጥረትን ለኪሳር አዳርጓል ብለዋል በተጨማሪም ለካፒታል እድገት ለሀገር ውስጥ ገቢ መክፈል የነበረበትን 1 ሚሊዮን 296 ሺህ ባለመክፈሉ ጥረትን ባለዳ ማድረጉንም አብራርተዋል ለፋብሪካ ግንባታ የሚውል የ17 ሚሊዮን ብር ግባት ተገዝቶ እስካሁን ስራ ላይ ባለመዋሉ ለብልሽት መዳረጉን ጠቅሰዋል ኮሚሽነር ዝጋል እንዳሉት ከዚህ ጋር በተያያዘ በቁጥጥር ስር የሚውሉ ሌሎች ተጠርጣሪዎች አሉ ኤፍቢሲ እንደዘገበው የመንግስት የንግድ ቤት የቤቶች ኮርፖሬሽን የወሰነውን የዋጋ ጭማሪ በድጋሜ እንዲያጤንላቸው መንግስትን ጠየቁ ነጋዴዎቹ ይህን የጠየቁት በግሎባል ሆቴል አዳራሽ ባደረጉት የጋራ ውይይት መድረክ ላይ ነው በውይይታቸውም ለቤት ኪራይ እየተወሰነው ውሳኔ በበቂ ጥናት ላይ ያልተመሰረተና በቂ ባለሙያዎችን ያሳተፈ አይደለም ብለዋል አቋማችን ጭማሪው አይደረግ የሚል ሳይሆን ተመጣጣኝ ጭማሪ ይደረግ የሚል ነው ብለዋል ውሳኔው ነጋዴዎቹ ከቤታቸው ማፈናቀል እንደሚያስከትል የድርጅቶቹን ሰራተኞች ልውናም አደጋ ውስጥ ሊከት የሚችል ነው ብለዋል በአጠቃላይ ከአዲስ አበባ ብቻ 6635 የመንግስት ቤት ተከራይ ነጋዴዎች ያሉ ሲሆን በስራቸውም በመቶ ሺዎች የሚቆጠሩ ሰራተኞችን ያስተዳድራሉ መረጃው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው የሚዲያ አውደሪ ተዘጋጀም ን ፕሮሞሽን የተባለ ድርጅት ከኢትዮጵያ ብሮድካስቲንግ ባለስልጣን ጋር በጋራ በመሆን ከጥር 17 ጀምሮ ለሶስት ቀናት የሚቆይ የሚዲያ አውደሪ በአዲስ አበባ ግዚብሽን ማካከል ማዘጋጀቱን ገልጿል የዝግጅቱ አስተባባሪ ድርጅት በሰጠው ጋዜጣዊ መግለጫ እንዳብራራው የዝግጅቱ አስተባባሪ ድርጅት በሰጠው ጋዜጣዊ መግለጫ እንዳብራራው በኤክስፖ ከህትመትና ብሮድካስት ሚዲያ ጋር ተዛማች የሆኑ ስራዎችን የሚሰሩ ተቋማትና የአዲስ አበባ ዩኒቨርሲቲ ጋዜጠኝነት ትምህርት ክፍልን ጨምሮ ቁጥራቸው ሰብ የሚደርሱ ተሳታፊዎች ይካፈሉበታል ተብሎ ይጠበቃል የፕሮግራሙ አስተባባሪ አቶ ቴዎፍሎስ መኮንን እንዳሉት በሚዲያው መካከል የእርስ በርስ ልምምድ እንዲኖር የሰው ኃይልና ተቋማትን ማገናኘትና አዲስ የሚዲያ ቴክኖሎጂን ማስተዋወቅ የአውደሪው ዋነኛ አላማ ነው ውድ ተመልካቾቻችን ከአፍሪካን ረኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ የሚተላለፍላችሁ ዜናችን እንደቀጠለ ነው አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች አልፈናል የዙምባቤው ፓስተር የ20 ዓመት የስር ቅጣት ይጠብቃቸዋል ተባለ ፓስተርና አክቲቪስት ኢቫን ሞራሬ የዙምባቤው ፍርድ ቤት የዋስትና ጥያቄያቸውን ሊያይላቸው ይዞት የነበረው ቀጠሮ ተራዝሟል ምክንያቱ ደግሞ በሀገሪቱ በተፈጠረው ሁከት ሳቢያ አቃቤ ህግ ፍርድ ቤት ቀርቦ ክርክሩን ለማድረግ ዝግጁ ሆኖ ሳይገኝ በመቅረቱ ነው ፓስተሩ የታሰሩት የኤመርሰን ምናጋንጓ መንግስት እንዲዳከም በሚያደርግ አመፅ ውስጥ እጃቸው አለበት በሚል ክስ ተመስርቶበት ነው መራሪ በተከሰሱበት ወንጀል ፍርድ ቤቱ ጥፋተኛ ሆነው ካገኛቸው እስከ 2 ዓመት የሚደርስ የስር ቅጣት ሊፈርድባቸው እንደሚችል ከወዲሁ እየተነገረ ነው አክቲቪስቱ ፓስተር እንዳ አውሮፓን አቆጣጠር በ2016 በወቅቱ ፕሬዚዳንት ሮበርት ሙጋቤ ላይ በድፍረት ኃይለኛ ትችት ካቀረቡ ወዲህ እውቅናቸው ከፍ ብሏል አልጀዚራ እንደዘገበው ከአክቲቪስቱ በተጨማሪ በዙምባቤ በነዳጅ ዋጋጅ መጨመር ምክንያት በተቀሰቀሰው አመፅ ተሳትፏል የተባሉ 600 ሰዎች የታሰሩ ሲሆን የዋስትና መብታቸው እንዳይከበር ፍርድ ቤቱ ከልክሏል መንግስት ያቋቋማቸው የሰብአዊ መብት ተቋማት የሀገሪቱ ጦር አባላትና የጸጥታ ኃይሎች በተቃውሞ ሰልፈኞች ላይ ያልተመጣጠነ ኃይል ተጠቅመዋል የሚል ክስ አቅርቧል እስካሁን ባመፁ ምክንያት ስምንት ሰዎች መገደላቸውንም ተቋማቱ ባቀረቡት ሪፖርት ይፋ ተደርጓል ፕሬዚዳንት ኤመርሰን ናጋንጓ በሀገራቸው አመፅ በመስፋፋቱ ምክንያት ከሩሲያ ጉብኝት በኋላ በዳቮስ የዓለም ኢኮኖሚ ፎረም ለመሳተፍ የያዙትን እቅድ ሰርዘው ወደ ሀገር ቤት ተመልሰዋል እና ፈረንሳይ በአፍሪካውያን ጉዳዮች ላይ እየተነታረኩ ነው ተባለም የቀድሞዎቹ ጥብቅ ወዳጆች ፈረንሳይና ጣሊያን በመካከላቸው ያለው ግንኙነት ንፋስ ገብቶታል የሚለው ወሬ በስፋት እየተሰማ ነው ቢቢሲ እንደዘገበው ይህ ነገር የተፈጠረው ባለፈው ዓመት በጣሊያን አዲስ የጥምር መንግስት ከተመሰረተ ጀምሮ ነው ፈረንሳይ በአፍሪካ የምታራምደውን ፖሊሲ የአንድ ወገን ተጠቃሚነትን አጉልቶ የሚያሳይ ነው ስትል ጣሊያን ትከሳለች ኢማኑኤል ማክሮን አስተዳደር በሊቢያ ሰላም እንዲሰፍን ፍላጎት የለውም ምክንያቱም ሀገሪቱ ሰላም ከሆነች የነዳጅ ዘይት ፍላጎቷ ማሟላት አትችልም በማለትም መከራከሪያውን ታቅርባለች። የፈረንሳይ መንግስት በበኩሉ ፓሪስ የሚገኙትን የጣሊያን አምባሳደር ጠርቶ ከሮም የተሰነዘረበትን ወቀሳ እንዲያብራሩለት እስከ መጠየቅ ደርሷል የጣሊያ ምክትል ጠቅላይ ሚኒስትር ሉዊጂ ዲማዮ ፈረንሳይ በአፍሪካ ድህነት እንዲስፋፋና ዜጎቿ በጅምላ ወደ አውሮፓ እንዲሰደዱ መንገዱን ታመቻቻለች ብለዋል ከፕሬዚዳንት ኢማኑዌል ማክሮን ቤተመንግስት የወጣ መረጃ ግን ጣሊያን ለፈረንሳይ ና ለጀርመን ክብር የማትሰጠው የአውሮፓ ህብረት እንዲጠናከር ባለን አቋም እንጂ ለአፍሪካውያን ተቆርቁረው አይደለም የሚል ነው የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ምንም እንኳን ፖለቲካዊ አለመግባባቶች ቢፈጠሩ በሁለቱ ሀገራት መካከል ያለውን ግንኙነት አበላሸውን በማለት ነገሩን ለማለዘብ ሲሞክሩ ተደምጠዋል ገለተኛ የሆኑ ወገኖች ግን ጣሊያንም ሆነች ፈረንሳ የአፍሪካ በተለይ የሊቢያ ጉዳይ የሚያጣላቸው የጥቅም ግጭት ስላለ ነው በማለት አስተያየታቸውን ሰንዝረዋል ከአፍሪካ ሬኔሳንስ ቴሌቪዥን ሰርቪስ አርቲስት ቲቪ ሲተላለፍላችሁ የነበረው ዜናችን በዚህ ተጠናቋል ስለተከታተላችሁ እናመሰግናለን ከዜናዎቹ ጋር መስፍን ፈለቃ አብሬያችሁ ቆይታ አድርጌ ያለው ሰናይ ጊዜ